እንደምትመለከቱት 15 ብር ካርድ አለው ቴሌብር አፕሊኬሽን ላይ። ከዛ እዚህ ጋር ትገቡና አሁን ፓኬጅ መግዛት ብትፈልጉ እዚህ ጋር መላክ ትችላላችሁ። ከዛ እንደምትመለከቱት ከታች የ15 ብር ካርድ ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። በዛሬ ቪዲዮአችን የምናየው አዲሱ ኢትዮ ቴሌኮም የለቀቀልን አፕሊኬሽን አለ ቴሌብር የሚባል ማለት ነው። ስልካችን ላይ ማንኛውንም ኤሌክትሮኒክስ መገበያየት እንድንችል ተደርጎ የተሰራ ማለት ነው። እንደ ፔፓል አይነት ማለት ነው። እንደ ፔፓል አይነት ምናልባት ለወደፊቱ ከፔፓል ጋር ኮኔክት ካደረጉ ያደርጋሉ ብዬ አስባለሁ። ሙሉ ነገሮችን የምንጠቀምበት እንዲሁም ደግሞ አፕሊኬሽኑ ትላንት መለቀቁን በማስመልከት 15 ብር ጊፍት እናገኛለን ማለት ነው። አፕሊኬሽኑን ሬጂስተር ስላደረግን ብቻ። ለምሳሌ እኔ አሁን ይሄ ሌላኛው አካውንቴ ነው ላሳያችሁ። አሁን 10 ብር አለኝ። 5 ብሩን ቼክ ለማድረግ ለእናንተ ይሄን ቪዲዮ ከመስራቴ በፊት በሌላ ስልክ ቁጥር ቼክ አድርጌያለሁ። አሁን እንዴት ነው ቼክ የምናደርገው ሚለውን አሳያችኋለሁ ማለት ነው። አሳያችኋለሁ። ከዚህ እንውጣና ምን ታረጋላችሁ? ወደ ቴሌግራም ኢትዮ ኮምፒውተር ስኩል ብላችሁ ወደ ቻናል ትሄዱና ሊንክ አለ። የራሱ የመተግበሪያ በሁለት አይነት ኦፕሬቲንግ ሲስተም ነው የለቀቁት። የአንድሮይድ እና የአይኦኤስ አለ። ይሄንን እኔ አሁን አንድሮይድ ስለሚጠቀም ይሄንን ቴሌግራም ቻናል ላይ ሄዳችሁ ይሄንን ሊንክ ክሊክ አድርጉት። ከዛ ወደ ራሳቸው ዌብሳይት ይወስዳችኋል። እንደምትመለከቱት ይሄን ይመስላል። የኢትዮ ቴሌኮም አፕ ስቶር የራሳቸው ስቶር ነው። ስለዚህ ይሄንን ዳውንሎድ ሚለውን በተን ክሊክ ታደርጋላችሁ። ፕሌይ ስቶር ላይ አታገኙትም አፕሊኬሽኑን። ከዛ ዳውንሎድ ትሉታላችሁ። እንደምትመለከቱት this type of file harmful ዲቫይሳችሁን ይጎዳል ምናምን ይላል። ምንም አይጎዳም፣ ችግር የለውም። ይሄንን ዳውንሎድ በሉት። ምክንያቱም ዌብሳይቱ ገና ሴኩሪቲ ላይ እየተሰራበት ስለሆነ ከዛ አንፃር ነው። ኦኬ ትሉታላችሁ። ኦኬ 17 ደቂቃ ይፈጅባል ይላል። እኔ ቅድሚያ ዳውንሎድ አድርጌዋለሁ። ይሄንን ኢንስታል ለዋለሁ። ይሄውና ኢንስታል በሉት። ሊንኩን ቴሌግራም ቻናል ላይ ያለ እሱን ተጠቅማችሁ ነው። ፕሌይ ስቶር ላይ አታገኙትም። ከዛ ኦፕን ትሉታላችሁ። ኦፕን በሉት። እንደምትመለከቱት አፕሊኬሽኑ ምንም አይነት ስልካችሁን አይጎዳም። የኔ እንደምትመለከቱት ስካን አድርጎ አስገብቶኛል። አፕሊኬሽኑ ሴፍ ነው። ወደ አፕሊኬሽኑ እንገባለን። ይሄን ይመስላል። ስለዚህ አሁን ምን እንደምናደርገው ይሄ ለምሳሌ ሬጂስተር ካደረጋችሁ በኋላ ሎጊን የምታደርጉበት ነው። እዚህ ጋር ቋንቋ መቀየር ትችላላችሁ። በእንግሊዘኛ፣ በአማርኛ፣ በአፋን ኦሮሞ፣ በትግረኛና በሶማሊኛ አለ። አሁን እኛ ክሬት ምትል እዚች ጋር ክሬት ምትል ሊንክ አለች። እሷን ክሊክ አድርጓት። ከዛ ምንድነው ኪዩክ ክሬት አካውንት። ይሄ ኪዩክ ማለት በዚህ ስልክ ቁጥር ሬጂስተር የተደረገ በፍጥነት ሬጂስተር ማድረግ ትችላላችሁ። ሌላ ፓስፖርት ምናም ነገር አይጠይቃችሁም። ባንካችሁ ላይ ኢትዮ ቴሌኮም ከዚህ በፊት መታወቂያ ወይም ሲም ካርድ ስታወጡ የመዘገባችሁ ፎቶ ሁሉ ነገር እሱ ጋር ስላለ በዚህኛው መመዝገብ ትችላላችሁ። ሰልፍ ክሬት ካላችሁ ግን ሙሉ ነገር መታወቂያ ኦር ፓስፖርት ወይም ድራይቨር ላይሰንስ ፎቶ አንስታችሁ ምናምን ነው ረጅም ሰዓት ይፈጅባችኋል ሰልፍ ክሬት። ስለዚህ እኔ ኪዩክ ልበለው። ከዛ እዚህ ጋር ቁጥሬን አስገባለሁ። የራሴን ቁጥሬን ይሄ የራሴ ነው ትክክለኛ ማለት ነው። ቁጥሬን አስገባው። ከዛ እዚች ጋር ሊንክ አለች ጌት ኮድ ሚል። አሁን ኮድ ይላክልኛል ማለት ነው በዚህ ስልክ ቁጥር። ኦሬዲ ከአንድ ደቂቃ ባነሰ ጊዜ ውስጥ ይላካል ብዬ አስባለሁ። እንደምትመለከቱት ኮድ ገብቶልኛል። ይሄን ኮፒ ልበለው። ኮፒ አልኩና እዚህ ጋር ፔስት ልበለው። በስልክ ቁጥራችሁ ይላክላችኋል። አሁን እኔ ተልኮልኛል። ይኸው ኔክስት ሚለውን ክሊክ አደርጋለሁ። ኦኬ እንደምትመለከቱት ሙሉ ኢንፎርሜሽን መጥቷል። አሁን ፓስፖርት ፎቶ ማስገባት አይጠበቅብኝም። የመታወቂያ አይዲን ማስገባት ቁጥር ማስገባት አይጠበቅብኝም። ምክንያቱም ፋይሌ እነሱ ጋር አለ። ይኸው ስሜ ሙሉ ነገር እስከነ አያቴ ማለት ነው። አሁን እኔ ማስተካከለው ምንድነው እዚህ ጋር ጾታ ብቻ ነው ሜል ለዋለው ማለት ነው። ሴት ከሆናችሁ ፊሜል፣ ይሄን ብቻ ነው ማስተካከል የሚጠበቅብኝ። ግን ቅድም ሁለተኛው ላይ ባለው ሊንክ ከሄዳችሁ ረጅም ሰዓት ይፈጅባችኋል ብዙ ነገር። ይሄን ፎርም ከአዲስ ነው የምትሞሩት። ፎቶ ታስገባላችሁ። የራሳችሁን ፎቶ፣ የፓስፖርታችሁን ወይም የቀበሌ አይዲ ወይም ደግሞ የተማሪ አይዲ ሙሉ ታስገባላችሁ ማለት ነው። በራሳችሁ ስልክ ቁጥር ነው። ይሄ ሙሉ ኢትዮ ቴሌ ሲም ካርድ ሳወጣ የመዘገቡት ነው የመጣልኝ ማለት ነው። ከዛ ሰሚት ሚለውን በተን ክሊክ አደርጋለሁ።
ከዛ አሁን አውቶማቲካል 15 ብር ጊፍት ካርድ በስልኬ ይገባል ማለት ነው። እንደምትመለከቱት ሜሴጃችን ገብተን እንየው እስቲ። ይሄውና ሜሴጅ እንግባ። ፒን ተልኮልኛል። ምናልባት ሃይድ አድርጌዋለሁ አይታይም። ያው በኋላ ላይ ስለመቀየረው ችግር የለውም። እሺ ይሄውና ይሄን ፒን ይዟለሁ። ኮፒ ልበለው። ከዛ እንደምትመለከቱት ከታች የ15 ብር ካርድ ሳይሆን እዛ አካውንቱ ላይ የሚቀመጥ በኋላ ነው ካርድ መገዛው። ከዛ ባክ ብለን እንውጣ። ከዛ እዚህ ጋር ስልክ ቁጥሬን አስገባለሁ። ከዛ የቀድሙ ኮፒ ያልኩትን ፒን ታስገባላችሁ። ይሄ ፒን ማንኛውም ሰው ኤፒን ካለው ሎጊን ብሎ መግባት ይችላል። ስለዚህ ኤፒን ሴኩርድ መሆን አለበት። ፎርጌት ማለት ከፈለጋችሁ ፎርጌት ትሉታላችሁ። አሁን ሎጊን እንላለን። ከአዲስ እንገባለን። እሺ እንደምትመለከቱ ዩር መስት ቼንጅ ዩር ፒን ለሴኩሪቲ ሲባል ፒናችሁን ቀይሩ ይላል። ስለዚህ እዚህ ጋር የመጀመሪያውን ፒን ፔስት አደርጋለሁ። ከዛ አዲስ ፒን እፈጥርለታለሁ። እዚህ ጋር ያው አክሰፕት እንላለን። ሩሉ አዲስ ፒን ልፍጠር። እኔ አሁን ከዚህ ከወጣው በኋላ ስለምቀይር ለጊዜው 1 2 3 4 5 6 አልኩ። አሁን ቀይሯለሁ። ለእናንተ ለማሳየት ከ1 እስከ 6 አስገባው። ሁለቱም ጋር ተመሳሳይ አስገቡ ማለት ነው። እኔ አሁን ቀይሯለሁ። ከዛ እዚች ጋር ሩል አክሰፕት እንደ ማንኛውንም ህግ እቀበላለሁ ሚለውን ክሊክ ታደርጋላችሁ። ቼክ ከዛ ፊኒሽ ሚለውን ክሊክ አድርጉት። ኦኬ ፓስወርድን ቀይር እያለኝ ነው። ምክንያቱም ይሄ ፓስወርድ አስተማማኝ አይደለም እያለ ነው። እኔም በኋላ ቀይራለሁ ብዬ አስቤ ነበር። እሺ አሁን አስገባው። ምናልባት አሁንም እንዳይጠይቀኝ። እንደምትመለከቱት አሁን ሎጊን አድርጓል። በተሳካ ሁኔታ ገብተናል። አሁን ድጋሚ ማስገባት እንችላለን። እንደምትመለከቱት አካውንቱ ተከፍቷል ነው የሚለኝ። እዚህ ጋር ቴሌብር አካውንት ከፍተሃል። አሁን ማንኛውንም እቃዎችን ኦንላይን ላይ መግዛት ትችላላችሁ ማለት ነው። በዚህ ኢትዮጵያ ውስጥ ያሉት አሁን በዚህ ይሰራል ማለት ነው። 09 እዚህ ጋር ድጋሚ ነው የምታረጉት ቁጥር። ከዛ ቀደም ያስገባችሁትን ፒን ታስገባላችሁ። ፒኔን አስገባው። ከዛ ሎጊን እላለሁ ማለት ነው። ከዛ አሁን ከዚህ በኋላ ነው ካርድ መገዛው። እንደምትመለከቱ ወደ አካውንቴ ገብቷል። እስቲ ስንት ብር አለኝ እንየው። እዚህ ጋር ቫልዩ እንደምትመለከቱት 15 ብር ካርድ አለው ቴሌብር አፕልኬሽን ላይ ወይም ዌብሳይት ላይ ማለት ነው። ከዛ እዚህ ጋር ትገቡና አሁን ፓኬጅ መግዛት ብትፈልጉ እዚህ ጋር መላክ ትችላላችሁ። ሌላ ብር መቀበል ትችላላችሁ፣ መላክ ትችላላችሁ። ልክ እንደ ፔይፓል ነው ማለት ነው። ስለዚህ አሁን እዚህ ጋር እንገባለን። ባይ አየር ታይም ፓኬጅ ሚለውን አሁን እስቲ ያው ብሩ መንካት አልፈልግም፣ ግን እስቲ ዝም ብዬ ልኬ ላሳያችሁ። 5 ብር ካርድ ልግዛና ለዚሁ ማለት ነው። ከዛ እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። ለሰው መላክ ከፈለጋችሁ እዚህ ጋር ታረጋላችሁ። እሺ ለራሴ ነው የፈለኩት ኔክስትን በለው እዚሁ። ከዛ ፒን አስገባ ይላል። ያው ሴኩሪቲ ጉዳይ ስለሆነ ፒኔን አስገባለሁ። ፒኔን አስገባው። ከዛ ፊኒሽ ላለው የ5 ብር ካርድ ወደ ስልኬ ይላክልኛል ማለት ነው። ይኸው ቶፕ አፕ ሚለውን ክሊክ ትሉታላችሁ። ፊኒሽ አሁን ስልኬ ላይ ይገባል። እንደምትመለከቱት 10 ብር ቀረ። ይኸውና 127 ሚል ሜሴጅ መጥቶልኛል እዚህ ጋር። ይሄው ወደ ሜሴጅ ገብተን ነው እንደምትመለከቱት የ5 ብር ካርድ ገዝቻለሁ ማለት ነው። በቀላሉ እንደዚህ መጠቀም ትችላላችሁ። ብሩን አትንኩት፣ አስቀምጡት። ለማንኛውም ያው ወደ ሰው መላክ ምናምን ትችላላችሁ። ይሄን ይመስላል ማለት ነው። በጣም አሪፍ አፕሊኬሽን ነው። ሌላ ጊዜ ደግሞ የአፕሊኬሽን ሪቪውን በደንብ ሰራላችኋለሁ። አሪፍ አፕሊኬሽን ነው። ስለዚህ በተለያየ ስልክ ሬጂስተር እያደረጋችሁ እንደዚህ ማግኘት ትችላላችሁ እላችኋለሁ። በቀጣይ ባህሪ ቪዲዮ እንገናኛለን። መልካም ቀን፣ መልካም ጊዜ ሆነላችሁ። ይሄን ቪዲዮ ላይክ ማድረግ እንዳትረሱ። ሰብስክራይብ። ባይ ባይ።